ሰላም ለእናንተ ይሁን ውድ የዚህ ቻናል ተከታታዮች፣ እንዴት ቆያችሁኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እስካሁን ድረስ በምታዩቸው ቪዲዮዎች ይበልጥ ራሳችሁን እየቀየራችሁ እንደሆነ ተስፋ አድርጋለሁ። ህይወት ደግሞ የሚገነባው በልምድ ነውና ልምዳችንን ነውና የምንኖረው። ዛሬ ደግሞ የሚያገለግሉን ጠቃሚ ልምዶችን ምን እንደሆኑ ከእነርሱ ውስጥ ደግሞ ምን ወደ ህይወታችን እንደምናገኝና እንደምንወስድ እናያለን። እስከ መጨረሻው ድረስ ማየታችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ይህንን ቪዲዮ ላይክ አድርጉ። ኮሜንት ካላችሁ ሀሳብ መስጫ ሳጥኑ ላይ ጻፉልኝ። ወደ ሀሳቦቹ እንሂድ። ልምዶቹ ኦልሞስት ወደ 17 ወይም ወደ 18 ይሆናሉ። እነዚህ ልምዶች ኮንሲስተንትሊ ህይወታችሁ ላይ ፕራክቲስ ባደረጋችሁ ቁጥር ኒውሮ ኬሚስትሪያችሁን እና ፊዚዮሎጂካል ኬሚስትሪያችሁን ወደ እነዛ ልምዶች ውጤት ድራይቭ ታደርጋላችሁ ማለት ነው። የመጀመሪያው ጠዋት በጊዜ መነሳት ነው። ጠዋት በጊዜ ለመነሳት ምን ማድረግ አለባችሁ? ማታ በጊዜ መተኛት ይጠበቅባችኋል። ማታ በጊዜ ለመተኛት ምናልባት የምትሰሩት ስራ ጫና ሊፈጥርባችሁ ይችላል፣ ግን ደግሞ ሰዓታችሁን ማኔጅ ማድረግ ወይም ደግሞ ሼጁል ማድረግ መለማመድ ይጠበቅባችኋል ማለት ነው። እና ደግሞ ማታ በምትተኙበት ጊዜ የምታደርጉት ነገር የተወሰነ መሆን አለበት። ሶሻል ሚዲያ መቀነስ አለባችሁ። ከዛ በተጨማሪ ደግሞ አመጋገባቸው የተስተካከለ መሆን አለበት። አንዳንድ ሰዎች ልክ አገኘን ብለን ዝም ብለን እያግበሰበስን እንበላለን ማለት ነው። በምንበላበት ጊዜ ያ የተመገብነው ምግብ ዳይጀስቲቭ ሲስተማችን ውስጥ ገብቶ የራሱ የሆነ ኢምፓክት አለው። ለረዥም ሰዓት የሚቆይ ከሆነ ሰውነታችን ሜንቴናንስ ይፈልጋል ማለት ነው። ብዙ እንድንተኛ እንቅልፍ ይጥልብናል ማለት ነው። የእንቅልፍ ሆርሞኖች አብዝተው ይመነጫሉ። በዚህ ምክንያት አብዝተን እንተኛለን፣ ዘግተን እነሳለን ማለት ነው። ስለዚህ ጠዋት ለመነሳት ምን ማድረግ አለብን? መጀመሪያ በጊዜ መተኛት መለማመድ ይጠበቅብናል። ይህንን ደግሞ አእምሯችሁ ስታዩት አእምሯችሁ የሚሰራበት የራሱ የሆነ ሲርካዲያን ሪትም የሚባል ሜካኒዝም አለ። ሲርካዲያን ሪትም ማለት አእምሮ የሚተኛበትን ሳይክልና ይሄ ቀኑ አልፎ ማታውን የሚመጣበት ሳይክል አንደርስታንድ የሚያደርግበት ሜካኒዝም ነው። ስለዚህ ያንን ሳይክል ሳትዘሉት ምናልባት እስከ 4 ሰዓት ባለው ጊዜ ውስጥ የምትሰሩትን ስራ ጨርሳችሁ ብትተኙ የተመረጠ ነው። ለሰውነታችሁ ጤንነት፣ ለአእምሯችሁ ጤንነት፣ ለቆዳችሁ ጥራት እና ደግሞ ለምትሰሩት ስራ ውጤታማነት የራሱን የሆነ ጉልህ ሚናና አስተዋጽኦ ያበረክታል ማለት ነው። ስለዚህ በእርግጠኝነት ከዛሬ ጀምሮ ተለማመድ። ሌላው እንደተነሳችሁ የምታደርጉት ነገር ነው የሚወስነው ማለት ነው። በሁለተኛ ደረጃ ከእንቅልፋችሁ ስትነሱ የምታደርጉት ነገር ምንድን ነው? አብዛኛው ሰው ከእንቅልፉ በሚነቃበት ጊዜ የሚያደርገው ምንድን ነው? ትናንትና ያደረገውን እንዳለ ጋርቤጅ ወደ አእምሮ ያመጣል ማለት ነው። አእምሮ ያመጣለታል። እዛ ላይ ቆይቶ ማብሰልሰል ይጀምራል። እዛ ላይ ማብሰልሰል በጀመረ ቁጥር ሞር ተመልሶ ወደዛ ሄድና ትናንትና በሰራው ስራ፣ ትናንትና ባጠፋው ጥፋት፣ ትናንትና በከሰረው ክስረት፣ ትናንትና በደረሰበት ጭንቀት ድጋሚ መጨነቅ፣ ድጋሚ ራሱን የማይሆን ነገር ውስጥ መክተት እና የማይጠቅም ሀሳብ ውስጡ ማብሰልሰል ይጀምራል ማለት ነው። ይህ ደግሞ ህይወቱን ዲቫዚቴት ያደርገዋል። በቃ ወደ ሲኦል ማንነቱ እንደሄደ ያደርገዋል። አእምሯችሁ ሁልጊዜም ሀሳባችሁ ወደ ኔጌቲቭ ነገር ድሪቭን በሆነ ቁጥር የሚሄደው ወዴቱን? ወደ ኔጌቲቭ ሪዘልት ወይም ደግሞ ኔጌቲቭ አውትካም ህይወታችሁ ላይ የሚፈጠር ይመስላችኋል። በእርግጠኝነት ደግሞ ሀሳባችሁና ስሜታችሁ አንድ ላይ ከሆነ ይፈጠራል ማለት ነው። ስለዚህ ጠዋት ስትነሱ መልካሙን ለማሰብ በምስጋና ለመጀመር፣ በጸሎት ለመጀመር፣ በዱዓ ለመጀመር እራሳችሁን አነሳሱ። ከእንቅልፋችሁ እንደተነሳችሁ ገና መሬቱን ስትረግጡ ማታ ተኝታችሁ እኮ ትቀሩ ነበር። ስለዚህ ያንን ሪያላይዝ በማድረግ ወዲያው ይሄ የመተኛት ስሜት፣ ሌላ ሀሳብ የማሰብ ስሜት፣ ኔጌቲቭ እና አሉታዊ ሀሳቦች ውስጥ የመሄድ ስሜት ሲመጣ ንቅት ብላችሁ ወዲያው ምን ታደርጋላችሁ ማለት ነው? ቀናው ለማሰብ ፈጣሪ ነው ለማሰብ ማታው እንዴት እንዳለፈ እንዴት ፈጣሪ ተንከባክቦ እንዳሳለፋችሁ ማሰብ፣ በምስጋና መጀመር ተለማመዱ ከዛሬ ጀምራችሁ ማለት ነው። ከዚህ በፊት የምታደርጉ ደግሞ ሙቮን ቀጥሉበት። ይህንን ፕራክቲስ ባደረጋችሁ ቁጥር አእምሯችሁ ሞር የደስታ ሆርሞኖች ማመንጨት ይጀምራል። ቤታ ኢንዶርፊን መመንጨት ይጀምራል ውስጣችሁ ማለት ነው። ይህ ደግሞ ቀና ሀሳቢዎች፣ ቀና ምልከታ ውስጣችሁ የሚፈጠርላችሁ ሰዎች እንድትሆኑ ኒውሮ ኬሚካሊ እራሳችሁን ወደዛ ምን ታደርጋላችሁ? ትገፉታላችሁ ማለት ነው። አድቫንቴጁ ያ ነው። ከዛ ከተነሳችሁ በኋላ ምንድን ነው የምታደርጉት? እቅዳችሁን ትጽፋላችሁ። ይህንን ካደረጋችሁ በኋላ እቅዳችሁን ትጽፋላችሁ። ዛሬ ይህንን አደርጋለሁ። የፈለጋችሁትን ስራ ልትሰሩ ትችላላችሁ። ስራችሁ የፈለገ እሴት ህይወታችሁ ላይ የሚያመጣ ሊሆን ይችላል። ትንሽ ሊሆን ይችላል። ትልቅ ኢምፓክት መፍጠር አይጠበቅባችሁም። በምትሰሩት ስራ፣ በምታደርጉት ነገር
ፖዘቲቭሊ ዛሬ ይሄን ይሄን አደርጋለሁ ብላችሁ ቢያንስ አምስት የምታደርጉትን ነገር ጻፉ። ከዛ ትንሽ እንቅስቃሴ አድርጉና ከዛ በመቀጠል ደግሞ ሻወር የሚገኝ ከሆነ ማለት ነው ሻወራችሁን ውሰዱ፣ ተነቃቁና ቡም ብላችሁ ወደዛ። ከዛ በኋላ ብርት ያለ ነገር ብርት ያለ ቀን ይሆናል ማለት ነው ቀኑ። ሌላው ህይወታችሁ ላይ ፕራክቲስ ልታደርጉት የሚገባው ነገር ምንድን ነው? አንዱን ነገር አድምቶ መስራት፣ ሶስተኛው ማለት ነው። አንዱን ነገር አድምቶ መስራት፣ ለምሳሌ አንዱ ነገር ላይ ኤክስፐርት መሆን። እዚህ ዓለም ላይ ሁሉም ሰው አንድ ነገር ላይ ሞር ኤክስፐርቲዝ ሲሆን ማለት ነው፣ ያንን ነገር በደንብ ሲያውቀው ለዛ ነገር ምን እየሆነ ይመጣል? ወደ ኮሜርሻል ኮንሰፕት እየቀየረው ይመጣል ማለት ነው። አንድ ነገር በደንብ ድብን አድርገህ ስታውቀው ያንን ነገር ሰዎች የማያውቁ ሰዎችን እያስተማርክ ለማያውቁ ሰዎች ያንን እያሳየ ወይም ደግሞ እያሳየሽ ገንዘብ ማግኘት ትችላላችሁ ማለት ነው። የትኛውም ቦታ ብትሆኑ ፋይናንስ ውስጥ ሆኑ፣ አካውንቲንግ ውስጥ ሆኑ፣ ማኔጅመንት ውስጥ ሆኑ፣ ሊደርሺፕ ውስጥ ሆኑ፣ የትኛውም ቦታ ስትሆኑ በመካኒካል ኢንጂነሪንግ፣ በኤሌክትሪካል ኢንጂነሪንግ፣ በየትኛውም ዘርፍ ሆኑ ያንን ነገር አንዷን ነገር ብቻ በደንብ አድርጎ መስራት፣ በደንብ አድምቶ መስራትን ፕራክቲስ ማድረግ ይጠበቅባቸዋል ማለት ነው። ኮሚኒኬሽን ላይ በጣም ጎበዞች ከሆናችሁ ኮሚኒኬሽኑ ብቻ በደንብ አሳዳችሁ እዛ ላይ ሞር ኤክስፐርት መሆንና የመናገር ክህሎታችሁን አስፈታችሁ ያንን ኮሜርሻላይዝ ማድረግ፣ ኮሜዲያን መሆን፣ ፐብሊክ ስፒከር መሆን፣ ሞቲቬሽናል ስፒከር መሆን፣ ወደ እንደዛ አይነት ምን ትቀይሩታላችሁ ማለት ሞኒተሪ ቫሊዩ መቀየር ትችላላችሁ ማለት ነው። ስለዚህ በዛ ልክ ራሳችሁን እያለማመዳችሁና እያሰለጠናችሁ ሂዱ። አእምሯችሁ ሞር ፋሚሊያር የሆነውን ነገር እየተረዳውና እየተገነዘበው ሲሄድ ህይወታችሁን ወደ የት ትወስዳላችሁ ማለት ነው። ወደዛ እየወሰዳችሁት ህይወታችሁ ከዛ ጋር እየተቆራኘ በዛ ገንዘብ የምታገኙ በዛ እውቅና የምታገኙ ሰዎች ትሆናላችሁ ማለት ነው። ሌላው አራተኛው ማንበብ ነው። ማንበብ ሙሉ ሰው ያደርጋል ይባላል፣ ግን ደግሞ ሙሉ ሰው ሊያደርግ የሚችለው መርጦ ማንበብ በእርግጠኝነት ማለት ነው። ለመሰላችሁ እንደዚህ የምለው ቀልድ እያነበቡ ሙሉ ሰው መሆን አይቻልም። ሁልጊዜ ፌዝ እየተመለከቱ ፌዝ ላይ ጊዜን እየገደሉ ሙሉ ሰው መሆን አይቻልም። ግን ስለ እናንተ የሚያወራውን ለእናንተ እሴት የሚጨምረውን ለእናንተ የሆነ መልካም ነገር የሚያበረክተውን ነገር ማንበብ ጀምሩ። ስታነቡ ማለት የማይጠቅመውን ትርኪ ምርኪውን ፖለቲካውን የሆነ ነገር ተሰበረ፣ የሆነ ነገር ወደቀ፣ እዚህ ጋር እንደዚህ አይነት ጦርነት ተፈጠረ፣ አሉታዊው አብዛኛው ሚዲያ ፎከስ የሚያደርገው እዛ ላይ ስለሆነ ማለት ሞር ወደዛ በሄዳችሁ ቁጥር ህይወታችሁ ምን ይላል ወደዛ ይገፋፋል ማለት። ግን ደግሞ ህይወታችሁ ወዴት እንዲገፋፋ ነው የምትፈልጉት? ወደ ፍቅር፣ ወደ ደስታ፣ ወደ ጥንካሬ፣ ወደ ጤንነት፣ ወደ ተስፋ፣ ወደ ማግኘት፣ ወደ ስኬት ነው። ስለዚህ ምን ማድረግ ትጀምራላችሁ ማለት ስለ ስኬት ማንበብ ጀምሩ። የስኬታማ ሰዎችን ታሪክ፣ የስኬታማ ሰዎችን የህይወት ባዮግራፊ ማጥናት ጀምሩ። ያን ስታጠኑ እሱ ካደረገው ዋይ ናት ሚ እኔ ለምን አላደርገውም? ያንን ለምን አላደርገውም? ኢንቫይሮንመንቱ ቢይዘኝም እንኳን ከዛ ሰርከምስታንስ በላይ የመሆንበትን መንገድ በራሴ ሪሶርስ ፊገር አውት እያደረግኩኝ ወደዛ ድሪቭን ሆኗል። ቢያንስ እንኳን ያ ሰው የፈጠረውን ያህል ኢምፓክት ባልፈጥር እንኳን በራሴ ሰርክል ኦፍ ኢንፍሉዌንስ በተቻለኝ አቅም የሚፈጥርበትን መንገድና ሜካኒዝም አመቻቻለሁ ማለት ነው። ስለዚህ ስታነቡ ደግሞ ሌላ ያለፉ ታሪኮች ያለፈውን ታሪክ ስታነቡ ለምሳሌ የሚጠቅመውን ታሪክ ማለት አሁን ኢትዮጵያ ብዙ የጦርነት ታሪኮች አሳልፋለች። ያንን የጦርነት ታሪክ ማንበብ ምኒልክ ጡት ቆረጠ፣ ቴዎድሮስ እንደዚህ ያደረገ፣ እክሌ እንደዚህ ቦታ እንደዚህ አድርጎ ነበር የሚለውን ኔጌቲቭን ነገር ከማንበብ ምኒልክ ለኢትዮጵያ ምን ሰርቷል? ብዙ ነገር ሰርቷል። ቴዎድሮስ ምን ሰርቷል? ያለፉ ነገስታት ምን ሰርተዋል? እና አፄ ኃይለ ሥላሴ ለኢትዮጵያ ምን መልካም ነገር አበርክተዋል? ምን አነሳሳቸው? ራዕያቸው ላይ ምን ለማካተት ፈልገው ነው ይህንን ሲያደርጉ የነበረው? ያንን ስታጠኑ የኢትዮጵያ የቀደሙ አባቶች የቀደሙ የእኛ አያቶቻችን እንዴት ነበር የሚኖሩት? እንዴት ነበር ችግሮቻቸውን የሚፈቱት? እንዴት ነበር እርስ በርሳቸው የሚግባቡት? እንዴት ነበር መልእክት የሚላላኩት? አሁን ያለውን ዲጂታሉ ጋር ኮምፔር ሳናደርግ ያን የነበረውን ደስ የሚለውን እሴት ወደ ህይወታችን ፕራክቲስ ለማድረግ መሞከር። ቤተሰቦቻችን እንዴት ነበር ኔጌቲቭ ነገር ሲፈጠር ያንን ሴትል የሚያደርጉት ወይም ደግሞ ፕሮብለሞቻቸውን ሶልቭ የሚያደርጉበት ሜካኒዝም እንዴት ነበር? ያንን ታሪኮችን ስታነቡ ታገኛላችሁ ማለት። የሰዎችን አውቶባዮግራፊ ስታነቡ ፕሮብለሞቻቸውን እንዴት ፊገር አውት እንዳደረጉ ትማሩበታላችሁ። የሆነ ቦታ ወድቀው ተንኮታኩተው ጠፉ ሲባል እንደገና ሲያብቡ ታያላችሁ። ለምሳሌ እኔ ሃሪ ፖተር የሚባል መጽሐፍ አለ እና ሃሪ ፖተርን የጻፈችው ጄኬ ሮውሊንግ በጣም ስቃይ ውስጥ የነበረች ሴት ናት። ባሏ ሞቶ ልጇን ለማሳደግ ሜዳ ላይ ታድር የነበረች ሴት ናት። የጻፈችው መጽሐፍ
በአስማተኞች የተሞላ መጽሐፍ ሃሪ ፖተር የሚባል ማለት እና ዘ ሃሪ ፖተር ሲሪየስ እየተባለው ላይ ይጠራል ማለት። ያቺ ሴት 12 ፐብሊሸሮች ምን አድርገዋታል? ሪጀክት አድርገዋታል ማለት 12 ፐብሊሸሮች። ከዛ መጨረሻ ላይ መጽሐፏን የሆነ ጋርቤጅ ውስጥ ልትጥለው ነበር፣ ግን ደግሞ ከዛ በመነሳት እንደገና ተነሳስታ ፐብሊሽ ለማድረግ ስትሄድ አንድ ሰው ፐብሊሽ ያደረግልሻል አላት። ዜን ቡም ከሴቶች የመጀመሪያ ቢሊዮነር ደራሲ ሆነች ማለት። አሁን ስለዚህ ሴት ስታነቢ፣ ስለዚህ ሴት ስትሰሚ ምን ይሰማሻል? ትልቅ የሆነ ስሜት፣ የመነሳሳት ስሜት ውስጥሽ ይፈጠራል ማለት። ያንን ነው ግራስፕ የምታደርገው። እና ደግሞ ሀገራችን ውስጥ አበበች ጎበና ስታይ ከየት ነው የመጣችው? ያየችውን መከራ ያየችውን ስቃይ ታያለ። ግን ደግሞ ህፃናቱን ለማሳደግ ለብዙዎች እናት ለመሆን ያሳለፈችውን መከራ ታያለ ማለት። ያንን ስትመለከት፣ ያንን ስታይ አበበች ጎበና በተከራየችው ቤት ውስጥ ያንን እንደዚህ ህፃናትን ማሳደግ ጀምራ አሁን የደረሰችበት ሌቭል፣ አሁን የደረሰችበት የእውቅና ሌቭል፣ አሁን የደረሰችበት ብዙዎችን የማቀፍ ሌቭል እስክትሞት በነበረችበት ፔሪየድ ድረስ ማለት ከደረሰች፣ ዋይ አንቺ ፊላንትሮፒስት ማትሆኝበት ሜካኒዝም ምንም የለም። አንቺ የራስሽን ኦርፋን አቋቋመች የተቸገሩ ልጆችን የማትረጅበት ሜካኒዝም የለም። ስለዚህ ከእሷ የምትማሪው ሂስቶሪ ይኖራል ማለት። የሰዎችን ባዮግራፊ ስታነቡ የምታገኙት ይህንን ብሬኖቻችሁ ወደዛ ይሄዳል። ሌላ ደግሞ በደንብ ድብን አድርጋችሁ እንድታነቡ ብጋብዘው ምንድን ነው፣ በእምነታችሁ የተጻፉ መጽሐፎችን አንብቡ። በእምነታችሁ የተጻፉ ለምሳሌ በእስልምናው እምነት ስትሄዱ ለዓለማት እዝነት የሚል የነቢዩ መሐመድን ታሪክ በጥልቁ የያዘ መጽሐፍ አለ። አሁን እንደዛ አይነት መጽሐፍ ስታነቡ ዋው፣ እያንዳንዱ ሂስትሪ፣ እያንዳንዱ ቦታ የተሰራውን ተአምር፣ እያንዳንዱ ጀብድ ያሳያል ማለት። ሀያቱል ሰሃባ የሚል መጽሐፍ አለ። ያንን ስታነቡ እያንዳንዱ ሰሃባዎች የእያንዳንዳቸውን ታሪክ ያወራል፣ ከነሱ ትማራላችሁ ማለት። ቁርአኑን ስታነቡት የእያንዳንዱን ፋንደመንታል የሆነ አንደርስታንዲንግ፣ ጥልቅ የሆነ ግንዛቤ ትወስዳላችሁ ማለት ነው። ከነሱ ጋር ትውላላችሁ ማለት ነው። መጽሐፍ ቅዱስ ላይ ስትመጡ ስለ አቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ ገድል ስታነቡ የእያንዳንዱን ጥልቅ የሆነ ምን ታላችሁ ማለት ነው፣ ሜንታል ታፍነስ ከፈጣሪያቸው ጋር ለመገናኘት ዓለም ላይ ያለውን ነገር ለመረዳት የዲያብሎስን ውጊያ ለማሸነፍ ያደረጉትን መንገድ አንደርስታንድ ታደርጋላችሁ። መጽሐፍ ቅዱስ ስታነቡ እያንዳንዱ ታሪክ ውስጥ ስትፈሱ እዛ ያ ገጸ ባህሪ የሚሆነውን ነገር እያያችሁ መጥፎ ነገር አድርጎ ከሆነ መጥፎ ነገር አድርጎ የደረሰበት ነገር እንዳይደርስባችሁ ምን ታደርጋላችሁ? ትጠነቀቃላችሁ። ጥሩ ነገር አድርጎ ተሸልሞ ከሆነ ያ የተሸለመው ሽልማት ህይወታችሁ ላይ እንዲመጣ በሱ መንገድ ትሄዳላችሁ ማለት። ከዛ ሰው ጋር ትውላላችሁ። የማንበብ ጥቅሙ ይህ ነው። ስታነቡ ደግሞ ሳይንቲፊካሊ ምን ይሆናል መሰላችሁ? አእምሯችሁ ውስጥ እያንዳንዱ ሴል ኮኔክሽን ነው። ዛሬ አንድ ቃል ስታውቁ ኒውሮጄኔሲስ የሚባል ሜካኒዝም አለ ማለት። ማይሊን ሺዝ ወይም ደግሞ የኒውሮኑ ላይ ማለት ነው የሚሰራ መስላል። ያ ማደግ ይጀምራል። ያ ማደግ ይጀምራል። ለሆነ ነገር ስታውቁ ማለት፣ የሆነ ነገር ስትረዱ፣ የሆነች ቃል፣ የሆነች ፍሬዝ አእምሯችሁ ሲፈጠር፣ ስለዚህ ወደዛ ድሪቭን መሆን ይጠበቅባቸዋል። አዲስ ሰው መሆን ነው የምንፈልገው፣ ወደ አዲሱ መሄድ ነው የምንፈልገው። አሮጌ ውስጥ ቆይቶ አዲስ ማንነት የፈጠረ የለም። ስለዚህ አዲሱ ማንነት ለመፍጠር አዲስ ልምድ ያስፈልጋል። ይህ ልምድ ደግሞ ወሳኝ ልምድ ነው። ዛሬውን ጀምር። በአራተኛ ደረጃ የሶሻል ሚዲያን መቀነስ ነው። የሶሻል ሚዲያ አሁን ያላችሁበት ዘመን፣ አሁን እየኖርንበት ያለው ዘመን በጣም የሚገርም ማግኒፊሰንት የሆነ ታይም ነው። የሰው ልጅ እቀየራለሁ ብሎ ካሰበ ህይወቱን እቀይረዋለሁ፣ ህይወቴን ኮምፕሊትሊ እቀይረዋለሁ ብሎ ካሰበ በጣም የሚገርም ዘመን ነው። የሰው ልጅ እጠፋለሁ ብሎ ካሰበ ይህ ዘመን በጣም ዲቫስቴሽን የሚፈጠርበት ዘመን ነው። ትልቅ ጥፋት የሚፈጠርበት ዘመን። ቴክኖሎጂ ኢዝ ኤ ቴሪብል ማስተር ይላል ብሪያን ትሬሲ የሚባል አንድ የሰልፍ ዲቨሎፕመንት ትሬነር እና ሞቲቬሽናል ስፒከር ሲናገር ማለት ነው። እና ይህ ሰው በሚናገርበት ጊዜ ምን ይላል ማለት ነው፣ ቴክኖሎጂ ቴሪብል ማስተር የሆነበት ምክንያት ወይም ደግሞ ክፉ ገዢ የሆነበት ምክንያት ለምንድን ነው? እኛን ስለሚቆጣጠር። ኔጌቲቭሊ እዛ ላይ ፎከስ ካደረጋችሁ፣ ኔጌቲቭሊ ወደዛ ድሪቭን ከሆናችሁ ቴክኖሎጂው ድብን አድርጎ ይይዝሻል፣ ድብን አድርጎ ይቆጣጠራል ህይወትህን ማለት ነው። እያንዳንዱ የምታየው ቲክታክ ላይ የሚለቀቁ ነገሮች፣ እያንዳንዱ ፒንትረስት ላይ፣ ፌስቡክ ላይ፣ ዋትሳፕ ላይ፣ በሜሴንጀር የሚገቡ እነዚህ ኤቭሪ ዲቴይል ኢንፎርሜሽን ኔጌቲቭ ከሆነ ሰብኮንሽስ ማይንድ ፕሮግራም የሚሆነው በምንድን ነው? ኔጌቲቭ ነው ማለት ነው። ስለዚህ ሶሻል ሚዲያን ኦፕቲማይዝ አድርጎ መጠቀም ይጠበቅብሃል ማለት ነው። እና ደግሞ በተቃራኒው ምንድን ነው? ቴክኖሎጂ ኢዝ ኤ ጉድ ሰርቫንት። ቴክኖሎጂ የሚገርም አገልጋይ ነው። ልክ እንደዚህ ማለት
እኔ አሁን ይህን ቪዲዮ ለቀዋለሁ፣ አንቺ ጋር ይደርሳል። እዛ ዓለም ጫፍ ብትሆንም እንኳን ሌላ ቦታ ብትገኙም እንኳን ያገለግላል ማለት ነው። አጠቃቀማችን ነው የሚወስነው። አንድ ቢለዋ በአንድ ሀንግ በሚሰራ ሰው ላይ፣ በአንድ ሀንግ በሚሰራ እጅ ላይ ምን ያደርጋል? የአንድን ሰው ሆድ ይቀዳል፣ የአንድን ሰው ህይወት ያጠፋል። በአንድ በተማረ ዶክተር፣ አስተዋይ በሆነ ዶክተር እጅ ግን ሲሆን ምን ያደርጋል? የአንድ ሰው ህይወት ያተርፋል። ያ ነው የቴክኖሎጂ ጥቅም። ስለዚህ ሶሻል ሚዲያውን በስነ ስርዓት መጠቀም፣ ማኔጅ አድርጋችሁ መጠቀም፣ ሶሻል ሚዲያ እንዴት እንደሚሰራ መረዳት ከዛሬውኑ ጀምሮ። ሶሻል ሚዲያ አብዝታችሁ ለብዙ ሰዓት ስክሮል እያደረጋችሁ የማይጠቅም ነገር ኮንሱም እያደረጋችሁ ጊዜያችሁን የምትገል ጊዜሽን የምትገይ ከሆነ ቡም፣ ያን አቁሚ። ህይወትሽን ወደ ሲኦል ነው የሚወስድ። ኮንሽየስ አእምሮሽ ንቁ ሳይሆን የሚያስገባው ነገር ሁሉ ሄዶ ሰብኮንሽየስ አእምሮሽ ላይ ዳውንሎድ ይሆናል፣ ፕሮግራም ይሆናል። ምቀኝነት፣ ክፋት ላይ፣ ውድድር ላይ፣ ንጽጽር ላይ የበዛበት ነገር የምታይ ከሆነ ያ ነገር ገብቶ ይይዝሻል፣ ይቆጣጠርሻል። አብዛኛው ጭንቀት፣ አብዛኛው ዲፕሬሽን እየተፈጠረ ያለው በዚህ በሶሻል ሚዲያ አሉታዊ የመጠቀም መንገድ ነው። ሰዎች ኔጌቲቭሊ ያንን የተጠቀሙ ስለሆነ ነው። አብዛኛው ሰው ሰበር ዜና፣ አብዛኛው ሰው እንትን ተሰበረ፣ ጥል ማይጠቅም ነገር ፖለቲካል ኢሹ ስለሚያሳድድበት ነው እንጂ ስንት ሰዎች በሶሻል ሚዲያ ገንዘብ ይሰራሉ፣ ስንት ሰዎች ህይወታቸውን ቀይረዋል፣ ስንት ሰዎች የሌላ ሰው ህይወት ያድናሉ፣ ስንት ሰዎች ለሌላ ሰው ይደርሳሉ። ስለዚህ ያንንም አስቡ ለማለት ነው። ስለዚህ ሶሻል ሚዲያ የምትጠቀሙ ከሆነ ከዛሬ ጀምራችሁ የምትጠቀሙበትን ሰዓት መድቡ፣ ቀንሱ። በምትጠቀሙበት ጊዜ ወይም ደግሞ አላርሞ መሙላት ትችላላችሁ። ለሰላሳ ደቂቃ ቆያለሁ፣ ሰላሳ ደቂቃ አላርሞ ሞልታችሁ ተጠቀማችሁ፣ ሲጮ ከት አእምሯችሁን ማስለመር ነው። በቃ ያንን ያስለመራችሁ ስትሄዱ አእምሯችሁ ድሪቭን ይሆናል። የሆነ መስራት ያለባችሁ ስፔሲፊክ ነገር ሲኖር ገብታችሁ ሰርፍ አድርጋችሁ አይታችሁ ማየት ያለባችሁን ሜሴጅ መጻፍ ያለባችሁ ጽፋችሁ ወዲያው መውጣት ካልሆነ አእምሯችሁን ይይዘዋል። የተሰራው ለዛ ስለሆነ ማለት ነው። ትንሽ እዛ ጋር በቆያችሁ ቁጥር አእምሯችሁን ይይዘዋል። አስግማቲዝም የሚባል አእምሮ አይናችሁ ውስጥ አእምሯችሁ ውስጥ ያለ ሲስተም አለ። ያንን ተጠቅመው ነው አስግማቲዝም ክሬት የሚያደርግ ሜካኒዝም ማለት ነው። ለዛ ነው እንዳለ ላይቲንግ ሲስተሙ ብሉ የሆኑ አስግማቲዝም ክሬት የሚያደርገው ብሉ ከለር ስለሆነ ማለት ነው። ስለዚህ ይህንን ነገር ድብን አድርጋችሁ ቀንሱ። ከተጠቀማችሁ በቃ ፊዚዮሎጂያችሁ እዛ ጋር እንዳይቆር ሳይኮሎጂካል ቲንኪንጋችሁ፣ ሜንታል ፓወራችሁ፣ ሜንታል ፖቴንሻላችሁ እዛ ጋር ሰጥሞ እንዳይቀር ወዲያው ንቁ መሆንን ለራሳችሁ አስለምዱ። ስልካችሁን ደግሞ በምትጠቀሙበት ጊዜ ሱስ የሆነባችሁ ሰዎች ወይ ዝጉና ተኙ። በምትተኙበት ጊዜ ማለት ነው። ምናልባት ተኝቶ እንደዚህ ውስጥ ብርድ ልብስ ለብሶ የሚጠቀም ብዙ ሰዋል። ስለዚህ እንደዛ እንዳይሆነባችሁ ወይ ስልካችሁን ሌላ ቦታ ማስቀመጥ፣ ምናልባት ሳሎን የምትተኙ ከሆነ ጓዳ ማስቀመጥ፣ ጓዳ የምትተኙ ከሆነ ሳሎን ማስቀመጥ። በዚህ ወይ የራሳችሁን ፕራክቲስ ያደረጋችሁ ስትሄዱ ያ ከአእምሯችሁ ይሄ ሪዋርድ ሲስተሙ እየተቆረጠ እየተቆረጠ ይመጣል። ዜን ኖርማል የሆነ ሪዋርድ ሲስተም ውስጥ ትገባላችሁ ማለት ነው። ሌላው የትኛውን ቦታ ስትሄዱ የህይወት ዓላማን ማሰብ ነው። አምስተኛው የህይወት ዓላማን ማሰብ። የህይወት ዓላማችሁን ባሰባችሁ ቁጥር ህይወታችሁ ምን ይላል ማለት ነው። ለምን ጠዋት ከእንቅልፍ ይነሳል? ጠዋት ከእንቅልፋችሁ ስትነሱ ለምንድን ነው ዛሬ የምትነሱት? ለምንድን ነው ወደዛ ወደምትሄጂበት ቦታ ያንን ወደምታደርጊበት ቦታ ለምንድን ነው የምትሄጂው? ለምንድን ነው የምትሄደው? እዛ ጋር የምታየውን ነገር ለምንድን ነው የምታየው? እዛ ጋር የምትከውነውን ክንዋኔ የምትሰራውን ተግባር ለምንድን ነው የምትሰራው? ኮስችን ዩርሰልፍ። ከህይወት ዓላማ ጋር ይገናኛሉ? ከህይወት ዓላማ ጋር ይተሳሰራሉ? በዚህ አጋጣሚ የህይወት ዓላማን ዲዛይን አላደረግኩ የምትል ከሆነ የህይወት ዓላማን ማወቅና ላወቁት ዓላማ መኖር የሚል አንድ ቪዲዮ ሰርቻለሁ። እሱን ገብተህ እየው። ታዲያ ከህይወት ዓላማ ጋር ማይገናኝ ከሆነ ያ ነገር ለአንተ ህይወት ላይ ምንም እሴት የሚጨምር ነገር አይ እሴት የሚጨምር ነገር ካልሆነ እዛ ጋር ጊዜ ለምን ትገላለህ? እዛ ጋር ሰዓትን ለምን ታጠፋለህ? እያንዳንዱ ክሊክ የሚያደርገው ሰዓት ከእድሜ ላይ እየተወሰደ እንደሆነ ማሰብ ይጠበቅብሃል ማለት ነው። የምትሰራውን ስራ ለምንድን ነው የምትሰራው? እስካሁን እዛ ቦታ ለምን ቆየ? እስካሁን እዛ ስሜት ውስጥ መቆየት ለአንተ ቫሉ ምንድን ነው? ፍሬ ነገሩ ምንድን ነው ለአንተ? ስለዚህ የትም ቦታ ስትሄድ ምን ማድረግ አለብህ? ኮስችን ማድረግ። ይህ የምሰራው ነገር ከህይወት ዓላማ ጋር ይያያዛል? ይህ የሚሄድበት መንገድ ከህይወት ዓላማ ጋር ይያያዛል? በዚህ መንገድ ስሄድ ሰዎችን ሰፖርት አደርጋለሁ፣ ይህንን የምሰራውን ነገር ፍጥረት ዓለሙ ይወደዋሉ እያልክ ያንን ነገር መጠየቅ ይጠበቅብሃል ማለት ነው። ሌላው ደግሞ በስድስተኛ ደረጃ የጋራ ደስታ መፍጠር። የትም ቦታ ስትሄዱ ሙቹዋል ቤኔፊት ወይም ደግሞ ሙቹዋል ሃፒነስ ክሬት ማድረግ። ሌሎችን ምን ማድረግ አለባችሁ? ሰዎችን ስታገኙ
እንደዚህ ሽክ ብለው ከሆነ ዋው ዛሬ አምሮብሃል ደስ ይላል ብለህ ያንን ሰው አፕሪሺየት ማድረግ። ይሄ አፕሪሺየሽን ስትለማመድ ሰውነት ምን ይፈጥራል ማለት ነው? የራሱ የሆነ መልካም የሆኑ ኬሚካሎች ያመነጫል፣ ወደዛ ደስ የሚል ስሜት ውስጥ እንድትገባ የሚያግዙ ማለት ነው። ስለዚህ ሰዎች እንዲነቃቁ ማድረግ፣ ሰዎች እንዲበረታቱ ማድረግ፣ ሰዎች ፖቴንሻላቸውን እንዲያውቁ ማድረግ አንተም ውስጥ ያንተን ፖቴንሻል ሞር እንዲወጣ ያግዝሃልና ሁልጊዜም የትም ቦታ ስትሄድ ኔጌቲቭ ነገር ላይ ሳይሆን ፖዘቲቭ ነገር ላይ መልካም ነገር ላይ ቤዝድ ሆነ ሰዎችን ማነቃቃት፣ ሰዎችን ማበረታታት፣ ሰዎችን ማመስገን መለማመድ ይጠበቅባቸዋል ማለት ነው። በስድስተኛ ደረጃ ሰባተኛ ደረጃ ማድረግ ያለባችሁ ምንድነው? ምክንያት ፈጥራችሁ መሳቅ ነው። ምክንያት ፈጥራችሁ መሳቅ። ንዴት ህይወታችሁን ሲኦል ነው የሚያደርገው። ብስጭት፣ ጭንቀት ህይወታችሁን ሲኦል ነው የሚያደርገው። አእምሯችሁ ደግሞ ባህሪው እንዴት ነው? ለምሳሌ እኔ ፎከስ እያደረግኩ ያለሁት ምንድን ነው? አንድ ነገር ላይ ብቻ፣ መቅረጹ ላይ ብቻ ነው ፎከስ ማድረግ። መጽሐፍ ላይ ፎከስ አላደረግም፣ ሌላ ቦታ ላይ ፎከስ አላደረግም። አንድ ቦታ ላይ ፎከስ ማድረግ አእምሯችሁ ፎከስ የሚያደርገው እንደዛ ነው። ንዴት ላይ ከሆናችሁ ፎከሳችሁ የሚሆነው ወደ ንዴቱ ነው። ደስታ ላይ ከሆናችሁ ፎከሳችሁ የሚሆነው ወደ ደስታ ነው። ሀዘን ላይ ከሆናችሁ ወደ ሀዘን ነው። መስማት ላይ ከሆነ የአእምሯችሁ ፎከስ የሚሆነው ወደ ቪዥዋል ሳይሆን ወደ አውዲተሪ ኮርቴክስ ነው። አውዲተሪ ኮርቴክስ ነው መስማት የሚችለው ማለት። ቪዥዋል ላይ ከሆናችሁ ቪዥዋል ኮርቴክሳችሁ ያንን ካፕቸር ለማድረግ ብሩ ይሆናል። ስለዚህ ሴንሰሪ ኮርቴክሳችሁ ከስሜት ጋር የተገናኘ ለመዝገብ የአእምሯችሁ ፎከስ ወደዛ ድሪቭን ይሆናል ማለት። ስለዚህ ምክንያት ፈጥራችሁ መሳቅ ሲባል ሆነ ብላችሁ ዛሬ ስቃለሁ ብላችሁ ድብን ብላችሁ ለመሳቅ መነሳት ነው ማለት። ምክንያት ፈጥራችሁ ቁጭ ትሉና ወይ ወደ ልጅነታችሁ ተመልሳችሁ ያደረጋችሁትን ነገር በልጅነታችሁ የሰራችሁትን የሆነ ወይ የሰረቃችሁት ነገር ካለ የሆነ ያደረጋችሁት መጥፎ ነገር ካለ ወደዛ ተመልሳችሁ በልጅነታችሁ መሳቅ። አሁን ላይ ደግሞ በቃ ይሄ ዩቲዩብ ላይ ያለ ፕላትፎርም አለ፣ እዛ ውስጥ ይሄ ኮሜዲ ውስጥ መጥፋት ሳይሆን የኮሜዲ ኢንዱስትሪ ውስጥ ገብታችሁ ለተወሰነ ሰዓት ውስጣችሁ ደስ የሚል ሆርሞን እንዲመነጭ ደስታ መፍጠር ማለት ነው። ወይም ደግሞ ደስ የሚላችሁ የሚያስቃችሁ ሰው ጋር ደውላችሁ መሳቅ ፕራክቲስ ማድረግ። ሳቅ በሽታን እንደሚያክም ጥናቱ ደርሶበታል። በዚህ ላይ ደግሞ አንድ በጣም የሚገርመኝ ሳይንስ አለ፣ ሳይንቲስት አለ እና ኖርማን ከዝንስ ይባላል። ኖርማን ከዝንስ አናቶሚ ኦፍ አን ኢንለስ የሚል መጽሐፍ የጻፈ ሰው ሲሆን በሳቅ ብቻ ቀልድ እያየ ብቻ ካንሰርን 100% ያጠፋ ማለት ጊዜ ወስዶ ቁጭ ብሎ ማለት ነው። እየሳቀ ብቻ በመሳቅ ብቻ ከሰውነታችን ምን እንደሚወገድ ነው ያሳየው ማለት ካንሰር እንደሚወገድ ሰዎች ውስጣቸው ያለውን የበሽታ ሌቭል እንደሚያስወግዱ አሳይቷል ማለት ነው። በዚህ አጋጣሚ ደግሞ እኔ ስለ ንዴት የሰራሁት አንድ ቪዲዮ አለ እዛ። ያንን ቪዲዮ ስታዩት ንዴት ምን ያህል ሰውነት ውስጥ መርዝ የማመንጨት ፖቴንሻልን ከፍ እንደሚያደርግ አሳይቻለሁ። ያንን ቪዲዮ ገብታችሁ እዩት። ምናልባት እንዳትናደዱ ያግዛችኋል ብዬ አስባለሁ። ሳይንቲፊካሊ ፕሩቭን ይሆናል። ስለዚህ ስትናደዱ ሆርሞናችሁ ኮርቲሶል፣ ኒዮፒኔፍሪን፣ አድርናሊን እነዚህ ሁሉ የሲኦል ሆርሞኖች የሰይጣን ኮክቴሎች ናቸው። ሰይጣን የሚጠጣቸው ሆርሞኖች ናቸው። ስለዚህ እነዚህን እንዳይፈጠሩ ምን ማድረግ አለባቸው? ሁልጊዜ ጊዜ ይፈጥራችሁ የሆነ ሰዓት በቃ ፍትት ማለት ሪላክስ ማድረግ የምትስቁበትን ኦፖርቹኒቲ ማመቻቸት ይጠበቅባቸዋል ማለት ነው። ስለዚህ በተቻላችሁ አቅም ይህንን ፕራክቲስ ማድረግ መለማመድ ለእናንተ ያገለግላቸዋል። ስለዚህ ወደዛ ድሪቭን እንድትሆኑ አእምሯችሁ ደግሞ ውስጣችሁ ያለውን ሌቭል ኦፍ ቶክሲሲቲ ሪዲውስ እንዲያደርግ ጊዜ ወስዳችሁ ሰዓት ሰጥታችሁ መሳቅ መለማመድ ለህይወታችሁ ቫሉየብል ነው። ይህንን አድርጉትና ውጤቱን ታይወጣላችሁ። በስምንተኛ ደረጃ የምናየው ምንድን ነው? ወደ ተፈጥሮ መመለስ ነው። እኛ የመጣንበት ዓለም አለ። የእውነቴን ነው የምላችሁ። እኛ የመጣንበት ዓለም አለ። እኛ የተቀዳንበት ቦታ አለ። ግን እኛ ያለነው ደግሞ አሁን ያለነው የፈጠርነው የሆነ ኢንቫይሮንመንት አለ፣ በዲጂታል ወርልድ የተዋጠ ማለት ነው። ይሄ በሚጮሁ ነገሮች፣ በማሽን የተዋጠ በሚጮሁ መኪናዎች፣ ወፍጮ ቤት፣ ስልክ፣ ኤቭሪቲንግ የራሱን የሆነ ኢነርጂ ሪቨብሬቲቭ ኢነርጂ ምን ያደርጋል? ያመነጫል ማለት ነው። ይሄ ሰውነታችን ደግሞ ምንድን ነው? ቫይብሬሽናል ቢንግ ነን እኛ፣ ቫይብሬሽናል ኢነርጂ ነው። ስለዚህ የእነሱ ቫይብሬሽን የእኛን ቫይብሬሽን ምን ያደርጋል? ኢምፓክት ያደርገዋል ማለት ነው። ስለዚህ አንዳንድ ጊዜ ከተፈጥሮ ጋር ኮሚኒኬት ማድረግ የሚያግዘው ለምንድን ነው? እዚህ ጋር ያለውን ኔጌቲቭ ቫይብሬሽን ከሰውነታችን ላይ ለማጽዳት እና ንጹህ ፒውር የሆነ ቫይብሬሽናል ኢነርጂ እንዲኖረን ያግዘናል ማለት ነው።
ስለዚህ አንዳንድ ጊዜ ሆነ ብላችሁ ሀይቅ ዳር ሄዳችሁ ቁጭ በል። ሀይቅ ያለበት አካባቢ አላችሁ፣ ወንዝ ያለበት አካባቢ አላችሁ፣ እና ደግሞ ከሌለ ደግሞ አካባቢያችሁ ሆን ብላችሁ አቅዳችሁ ሂዱና ያንን ቦታ ጎብኙት። አንዳንድ ጊዜ ፓርክ ውስጥ ሂዱና ጎብኙ። አንዳንድ ጊዜ ሰፈራችሁ ውስጥ ያሉ ጫካዎች ውስጥ ወክ ማድረግ ተለማመዱ። በሌሊት ተነስታችሁ ሩጫ መሮጥ ተለማመዱ። ምክንያቱም በሌሊት በምትነሱበት ጊዜ ይሄ አየሩ ንጹህ ነው። የተበከለ ነገር የለውም፣ የሚጮህ ነገር የለውም። ቫይብሬሽናችሁ ከዛ ጋር አብሮ ፍሎው ሲያደርግ የሰውነታችሁ ጥንካሬ፣ የአእምሯችሁ ታፍነስ በዛው ልክ የታደሰ ይሆናል ማለት ነው። በዚህ አጋጣሚ በሌሊት መነሳትና ሳይንሳዊ አድቫንቴጅ ወይም ደግሞ ሳይንሳዊ ጥቅሙ የሚል አንድ ቪዲዮ ሰርቻለሁ። ሌሊት ስትነሱ የምታገኙት ማግኒፊሰንት የሆነ ከእምነት ፐርስፔክቲቭ እና ከሳይንስ ፐርስፔክቲቭ ጋር የተሰናሰለ ቪዲዮ ነው። ገብታችሁ እዩት እና ቫይብሬሽናችሁ የተስተካከለ እንዲሆን ወይም ደግሞ ይሄ ኢነርጂያዊ ሁነታችሁ ኢነርጂያዊ እርግብግቢታችሁ የተስተካከለ እንዲሆን ያደርጋችኋል። አንዳንድ ጊዜ ሆነ ብላችሁ ቤታችሁ ውስጥ በባዶ እግራችሁ መንቀሳቀስ ተለማመዱ። በባዶ እግራችሁ በባዶ እግራችሁ ስትንቀሳቀሱ ይሄ ሰውነታችሁ ውስጥ ያለ ኔጌቲቭ ሰውነታችሁ ተጠቀሙት የነበረውን ነገር ልክ በሽንት መልክ በአይነ ምድር መልክ እንደሚያስወግደው ሁሉ ቫይብሬሽን ዩዝድ ሆኖ የነበረው ወይም ደግሞ ኤሌክትሪካል ኢነርጂ ወደ መሬት የሚወገድበት ሜካኒዝም ነው ማለት ነው። ያ ነው አሁን ወደ ሀገር ቤት ስትሄዱ ገበሬዎቹ አብዛኛዎቹ ጠንካሮች ናቸው፣ ብርቶች ናቸው። ዝም ብሎ እንትን ተራ አይነት ምናምን በሽታ ካልሆነ በጣም ክሮኒክ የሆነ ኢልነስ አይዛቸውም። ልክ እንደ ደም ግፊት፣ የኩላሊት ህመም፣ እንደዚህ ከባድ ከባድ ህመሞች አይዟቸውም። ለምንድን ነው? ሞር ከተፈጥሮ ጋር ኮኔክት ሊሆኑ ስለሆነ ማለት ነው። የራሳቸው ኢሚዩን ሲስተም በሽታ የመከላከል አቅማቸው በጣም ጠንካራ ነው። ስለዚህ ለተወሰነ ደቂቃ ተፈጥሮ ውስጥ ወክ ማድረግ፣ ከተፈጥሮ ጋር ኮሚኒኬት ማድረግ ተለማመዱ። ዘውትር የስራ ቦታችሁ ላይ ሊሆን ይችላል፣ ያላችሁበት የትኛውም ኤንቫይሮንመንት ውስጥ ቢሆን ማለት ነው። ወጣ ብላችሁ እንደዛ ማድረጋችሁን ሰማዩን ቀና ብላችሁ ማየት፣ አዋፉን ማየት፣ የተፈጥሮን ድምፅ መስማት፣ ፀሐይዋ ስትወጣ ስትገባ ማየት፣ ፕራክቲስ ማድረግ ትልቅ የአእምሮ እርካታና የውስጥ ሰላም ይሰጣል። ይህንን የሆቴ ላይ ካገኘሁት ነው የማካፍለው። ሌላው ደግሞ ምግብ ማብሰል ጀምሩ። ምግብ ማብሰል በጣም ደስ የሚል ነገር ነው። እኔ በልጅነት እናቴ ናት አብዛኛውን ነገር ያስተማረችኝ። ግን ደግሞ አንዳንድ ነገሮችን ደግሞ ሞር ራሴን አድቫንስ ለማድረግ ምን አደርጋለሁ? ዩቲዩብ ላይ ገብቼ አያለሁ። ዩቲዩብ ላይ የሚሰሩ ቀለል ያሉ ምግቦች ወይም ኮምፕሌክስ ያልሆኑ ምግቦች በተወሰነ ሬሲፒ ሊሰሩ የሚችሉ ማለት ነው። ስለዚህ ያ እንዴት እንደሆነ አያለሁ። ከዛ በኋላ ቤት ሂጅ አበስላለሁ። ደስ ይላል። የሆነ ወይ እየዘመራችሁ ወይ ደግሞ የሆነ መንዙማ እየሰማችሁ ምግባችሁን ስታበስሉ ራሳችሁ የምትወዱትን ነገር ስታደርጉ ሰውነታችሁ በቃ ደስ ይለዋል። የሆነ ደስ የሚል ስሜት ውስጣችሁ ይሰማችኋል። ለራሳችሁ ትልቅ ሪስፔክት እንዲኖራችሁ ያደርጋችኋል። አብዝታችሁ ሬስቶራንት ውስጥ አብዝታችሁ ይሄ በገንዘብ የሚሸጥ ምግብ ስትበሉ ብዙ ጊዜ ሳቲስፋክሽን አይኖረውም፣ ብዙ ጊዜ እርካታ አይኖረውም። እና ራሳችሁ አብስላችሁ የሰራችኋት የበላችኋት ሽሮ ግን በቃ ጣዕሟ ዋው ነው፣ በጣም ደስ ይላል። ስለዚህ ምግብ ማብሰል ተለማመዱ። ባላችሁ ነገር ቤተሰብ ጠይቃችሁ ሊሆን ይችላል፣ ወይ ከሆነ ከእህታችሁ ጋር ሊሆን ይችላል። ብቻ የሆነ ኤንቫይሮንመንት ደግሞ የምትፈልጉትን ነገር ውስጥ ራሳችሁን ኢንደልጅ በማድረግ ያንን ነገር ፕራክቲስ ብታደርጉት በእርግጠኝነት በዛ ነገር ደስታ ታገኙበታላችሁ። እና ደግሞ አሁን ቴክኖሎጂ በጣም አድቫንስድ የሆነ ስለሆነ ዩቲዩብ ላይ ገብታችሁ ሽሮ እንዴት መስራት እችላለሁ ብትል እንዳለ ሺህ ሰው የሰራው ቪዲዮ ይመጣል። እያንዳንዱ ነገር የተለያዩ አይነት ምግቦች ይመጣሉ ማለት ነው። ብዙ ቲቪዎች አሉ ወይም ደግሞ ብዙ ቻነሎች አሉ፣ ሰፖርት ያደርጓቸዋል፣ ያግዛቸዋል። ሼፎች፣ እናቶች፣ ደሳስ የሚሉ እህቶች ያንን ያደርጋሉ። ስለዚህ እነሱን ገብታችሁ በማየት ያንን ፕራክቲስ አድርጉ። ሁልጊዜም ስትለማመዱ ለራሳችሁ ያላችሁ ክብር እንዲጨምር፣ ራሳችሁን እንድትወዱ፣ ራሳችሁ በሰራችሁት መጠናችሁ በሰራችሁት ጨውን፣ ዘይቱን፣ ቅመማ ቅመሙን መጠናችሁ በሰራችሁት ምግብ እንድትደሰቱ ያግዛቸዋል ማለት ነው። ቡም ህይወታችሁ ትራንስፎርም የሚያደርግበት ሜካኒዝም ነው። በጣም ደስ የሚል ወይ ነው። ባይ ዘ ወይ ወደ ዘጠነኛው ስንሄድ ዘጠነኛ ማለት አስረኛው ቀና አሳቢዎች ጋር መዋል ነው፣ ውሎ። ይህንን ሌስ ብራውን የሚባል አንድ በጣም የማከብረውና የማደንቀው እና ደግሞ የሆነ ሮል ሞዴል አድርጌ የምወስደው ሞቲቬሽናል ስፒከር እና ፐብሊክ ስፒከር የመጽሐፍ ደራሲ አለና ያ ሰው ሲናገር ምን ያል ኦኪፒ ይላል፣ ኦንሊ ኳሊቲ ፒፕልስ። ኦንሊ ኳሊቲ ፒፕልስ የምትውሉት የት ነው? ሪሊ
ቤተሰቦቻችሁ ከታች ጀምሮ ሲነግሯችሁ ነው የመጡት። ግን ደግሞ እኛ በልጅነት ስሜት አንሰማም፣ አናደምጥም፣ እነሱን አንከተልም ነበር። በዛ ምክንያት ምን ሆኗል ማለት ነው? አእምሯችን አሁንም ወደ ኔጌቲቭ ነገር ሁልጊዜ ወዴት ይሄዳል ማለት? ወደ አሉታዊው ሰዎች ይሄዳል ማለት። ኦንሊ ኳሊቲ ፒፕል ማለት የእናንተን ህልም ከሚያግዙት ጋር፣ የእናንተን ደስታ ከሚናፍቁት ጋር፣ አንቺ ስትመጪ ፊታቸውን ከሚያጨፈግጉት ጋር ሳይሆን አንቺ አጠገባቸው ስትደርሺ ኦ የኔ ውድ ብለው ከሚያቅፎች ጋር፣ ከልባዊ ጓደኞችሽ ጋር መዋል በጣም ትልቅ ቫሉ አለ፣ ትልቅ እሴት አለ። አንድ ኢነርጄቲካሊ፣ ሁለት ደግሞ ሜንታሊ፣ ሶስት ሶሻሊ ማለት ነው። ሜንታሊ እነዛ ሰዎች የሚናገሩት ነገር እናንተን እንዳለ ፕሮግራም ያደርጋቸዋል፣ የሚያወሩት ሀሳብ በሙሉ ማለት ነው። ኮንሽስሊ ወይም ደግሞ ሰብኮንሽስሊ፣ በማወቅም ወይም ባለማወቅ ያ ነገር እናንተ ውስጥ ይቀራል ማለት ነው። የምትውሉበት ቦታ አሉታዊ ከሆነ አሉታዊ ነገር ውስጣችሁ ይቀራል፣ ንቁ ሆናችሁ ወይም ደግሞ ንቁ ባልሆነ ማንነታችሁ። ስለዚህ ይህንን ጥንቃቄ ማድረግ አለባችሁ ማለት ነው። ግን ደግሞ የሚያደርጉት ነገር ፖዘቲቭ ከሆነ፣ የሚያደርጉት ነገር ሰፖርት የሚያደርጋችሁ ከሆነ ያ ነገር ውስጣችሁ ቢቀር ለእናንተ እሴታችሁ ነው። ላይፋችሁን ትራንስፎርም ለማድረግ ይህ ሌላ ሰው ቦታ የሆነ ቦታ ላይ እንድትጠቀሙት የሚያግዛችሁ ይሆናል ማለት ነው። ስለዚህ ጓደኛችሁ መምረጥ አለባችሁ። ቤተሰቦቻችን ለዛ ነው ከአያ ጋር የዋለች ይላሉ። ከአያ ጋር የዋለች ጓደኛህን ንገረኝና ማንነትህን እነግራለሁ። ከማን ጋር ነው የዋልከው? ከማን ጋር ነው የምትውዩ? ማናት እሷ? ጓደኛህን አምጥተህ አሳውቀኝ እስኪ። ጓደኞቹን ጠይቁ ነው የሚባለው እኮ መጀመሪያ። ማን ነው ጓደኞችህ እና ማን ናቸው ይባላል። ስለዚህ ሪያሊቲው ያ ነው። ሳይንቲፊካሊ ፕሩቭን የሆነ ነገር ነው። እምነቱን ቢሆን ይህን ነገር ድብን አድርጎ ያሳያል። ስለዚህ የምትውሉበትን ቦታ ምረጡ፣ የምትውሉበትን ቦታ ምረጡ፣ የምትውሉበትን ቦታ ምረጡ ፕሊስ። በተለይ ደግሞ ይሄ በፋየር ስቴጅ ላይ ያላችሁ ከ18 ዓመት ጀምሮ ያላችሁ ልጆች ወይም ደግሞ ኦልሞስት ከ12 ከ13 ጀምሮ ያላችሁ ልጆች ካላችሁ፣ ይህንን ቻናል የምትከታተሉ ልጆች ያሏችሁ ካላችሁ፣ ታናናሾች ያሏችሁ ካላችሁ ፕሊስ ያን ነገር ቼክ አድርጉ። ጓደኞቻቸው እነማን እንደሆኑ አጥሩ። ከበስተጀርባቸው ምን እየሰሩ እንደሆነ ልታውቁ የምትችሉት ጓደኞቻቸውን በማየት ነው። ቴል ሚ ዩር ፍሬንድስ ኤንድ አይ ዊል ቴል ዩ ዩር ፊውቸር ይላል ዳን ፔናስ ሲናገር። ስለዚህ አሁን ያሉ ጓደኞችን ነገረኝና ፊት ለፊት ወይም ደግሞ የፊት ለፊት ህይወት ምን እንደሚመስል ነግራሉ። ለአንቺም ቢሆን እንደዛ ነው የሚሆነው። አለም ጓደኞች እነማን ናቸው? ሀሜት ከሚያሙት ጋር ይሄ ሰውን እየጨፈጨፉ ስለ ሰው ኔጌቲቭ ነገር እያወሩ ስለ ኔጌቲቭ ሜንታሊቲ ስለ ተጠቂነት እያወሩ እንደዚህ ሆኜ እንደዚህ ደርሶብኝ እያሉ የማይጠቅም ነገር ንጽጽር ውስጥ ከሚጠፉት ጋር አብረሽ ከሆንሽ ወደዛ ነው አእምሮሽ ሰብኮንሽስሊ ድሪቭን የሚሆን። ስለዚህ እነዛን ሰዎች ሙቭ አውት ብሎክ። ሶሻል ሚዲያ ላይ እንደዚህ አይነት ሰዎች የምትከተሉ ከሆነ ብሎክ ብሎክ አድርጎና ፖዘቲቭ አይዲያ የሚያቀብሏችሁን አእምሯችሁን የሚመግቡትን ሰዎች ተከተሉ። አእምሯችሁ ደህና ምግብ ሲመገብ ደህና ነገር ከውስጣችሁ መውጣት ይጀምራል ማለት ነው። ስለዚህ ኦንሊ ኳሊቲ ፒፕል፣ ከሚመጠናችሁ ሰው ጋር ዋሉ። ለምንድን ነው ይህንን የምላችሁ? ከሰዎች ጋር በምትውሉበት ጊዜ ቅድም ጊዜ ቫይብሬሽን ያለ ብያለሁ፣ ከውስጣቸው የሚመነጫ ኢነርጂ ያለ ኔጌቲቭ ኢነርጂ ከሆነ ኔጌቲቭ ኢነርጂ አብዞርብ ታደርጋላችሁ፣ በዛ ልክ ደግሞ ሪቨብሬት ታደርጋላችሁ ማለት ነው። ወይም ደግሞ እርግብግቢታችሁን ከተናዳጅ ሰው ጋር ውላችሁ መቼስ የሆነ ንዴት ቶለሬት የሚያደርግ ሰው አትሆኑ። የሚጋባባችሁ ያ ነው። ከጭንቀታም ሰው ጋር ሆናችሁ የሚጋባባችሁ ጭንቀት ነው። አረ ጭንቀትን አታጋባብኝ እዛው ማለት ነው። በቃ ዝጋ። ይህንን መንገድ ዘግተ ወደ ተሻለው መንገድ መሄድ ነው። እና ከመልካም ሰዎች ጋር ስትውሉ ሳይንቲፊካል የተረጋገጠው ነገር ምንድን ነው? ኦግዚቶሲን የሚባል የፍቅር ኬሚካል ወይም ደግሞ የፍቅር ሆርሞን አለ። ያ የፍቅር ሆርሞን ልባችሁ እንዲያመነጭ፣ አእምሯችሁ ውስጥ እንዲመነጭ፣ ሰውነታችሁ ሞር የተነቃቃ እንዲሆን ያግዛቸዋል ማለት ነው። ስለዚህ ኦንሊ ኳሊቲ ፒፕል ከመልካም ሰዎች ጋር፣ ከቀና አሳቢዎች ጋር፣ ከአመስጋኞች ጋር፣ ከጠንካሮች ከብርቶች ጋር መዋል ጀምሩ። ይህንን ስል ግን እነዛ አሉታዊ ሀሳብ ያለባቸውን መቀየር የምትችሉ ከሆነ ቀይሩ፣ መቀየር የማትችሉ ከሆነ ግን ሽሹ። ምክንያቱም ሚዝሪ ላቭስ ካምፓኒ፣ ስቃይ ምን ይወዳል? ወዳጅ ይወዳል። ሸኝ የሚሸኝ ሰው ይወዳል። ብቻዬን አይደለሁም ማለት ስለሚፈልጉ ወደ እነሱ ይጎትቷቸዋልና ከነዛ ሰዎች የምትችሉ ከሆነ ቀይሯቸው፣ የማትችሉ ከሆነ አምልጡ። ሶሻል ሚዲያ ላይ የምትከተሏቸው ካለው ቡም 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 ብሎክ። ዛ ማይጠቅሟቸው ሰዎች የሚጠቅሟችሁን ደግሞ ተከተሉ። እነሱ ላይክ አድርጉ፣ ኮመንት አድርጉ። በቃ ይሄ ነው ላይፍ ማለት። ህይወታችሁ ምርጫ ላይ ቤዝ ሆነ ወደዛ ድሪቭን መሆኑ። በ11ኛ ደረጃ እቅድ ነው። እቅድ ህይወታችሁን ኮምፕሊት ትራንስፎርም ያደርገዋል በእርግጠኝነት ማለት። ምክንያቱም የሚሄድበትን ያላወቀ ሰው እያንዳንዱ መንገድ የሱን በዛ መንገድ ሁሉ ይሄዳል። ለምሳሌ
በአንድ መንገድ መሄድ እየቻለ በአንድ ስትሬት ፍለው መሄድ እየቻለ እዚህም እዛም የሚል ሰው ከሆነ የትኛው ጋር እንደሚሄድ አያውቀው፣ የትኛው ጋር የእሱ ውጤት እንዳለ አያውቀውም። ስለዚህ ጠዋት ስትነሱ እቅዳችሁን ጻፉ ያልኩት ለዛ ነው። ምንድን ነው የምትሰሩት? ምንድን ነው የምታደርጉት? ውሏችሁ እንዴት እንዲሆን ነው የምትፈልጉት? ያንን ድብን አድርጋችሁ ጻፉት። እቅድ ያስፈልጋል። ህይወታችሁን በፕላን መምራት ይጠበቅባችኋል። ቀናችሁን ካቀዳችሁ የቀን እቅዳችሁን ወደ ሳምንት፣ የሳምንቱን ወደ ወር፣ የወሯችሁን ደግሞ ወደ 3 ወርና ወደ 6 ወር ማሸጋገር የእናንተ ኃላፊነት ነው። ስለዚህ ይህንን ድብን አድርጋችሁ እቅዳችሁን አስተካክላችሁ መንቀሳቀስ ይጠበቅባችኋል ማለት ነው። የምትሰሩትን፣ የምትሄዱበትን ቦታ፣ የምታስቀምጡትን ገንዘብ፣ ለማን ምን እንደምትሰጡ ኤቭሪቲንግ ኢን ዲቴል ኢን ስፔሲፊክ ቀን በቀን እቅዳችሁን እየጻፋችሁ ብትነሱና ያንን ማድረግ ሁልጊዜ አእምሯችሁ ውስጥ ፕራይም ብታደርጉ አእምሯችሁን ብታለማመዱት ወደዛ እየተገፋፋችሁ ትሄዳላችሁ ማለት ነው። ያንን በማድረጋችሁ ምክንያት የምትሰሩትን ታውቃላችሁ። ያ ነገር ደግሞ የሚሰጣችሁ ውጤት ታውቃላችሁ። በዛ ውጤት ህይወታችሁ ምን ያህል እንደሚቀየር ታውቃላችሁ ማለት ነው። ስለዚህ ያለምንም ኪሳራ ያለምንም መባከን ጊዜያችሁን፣ ጉልበታችሁን እና ገንዘባችሁን የምትፈልጉት ቦታ ታባክናላችሁ ማለት ነው። ያ ደግሞ የዘራችሁትን ያበቅልላችኋል። ውጤቱ ያ ነው። በ12ኛ ደረጃ አመጋገብ ነው። አመጋገብ ምናልባት ኢትዮጵያ ውስጥ ላለ ማህበረሰብ እንደዚህ ነው ብሎ መናገር ቻሌንጅ ቢያደርግም እንኳን ፖቴንሻሉ ያላችሁ ሰዎች ወይም ደግሞ ኢኮኖሚካሊ ራሳቸውን ቢውል ያደረጋችሁ ሰዎች በተቻላችሁ አቅም አመጋገባችሁን የተስተካከለ አድርጉ በተቻላችሁ አቅም። ስለዚህ ፖቴንሻሊ ደግሞ ራሳችሁን ቢውል ያደረጋችሁ ዊዝ ኦፕቲመም ኮስት ራሳችሁን ወደ ተሻለ ዳይት ድራይቭ ማድረግ ጀምሩ። ለምሳሌ ትንሽ ነገሮችን ከጉሌት ገበያ ገዝታችሁ ባይዘ ወይ የ5 ብር አቮካዶ የ5 ብር ሰላጣ ወይ የ10 ብር ሰላጣ ቀላቅላችሁ አንድ ሎሚ ጨምቃችሁበት ልትበሉ ትችላላችሁ። ኦፕቲማይዝድ በሆነ ኮይን ማለት ነው። ግዴታ ትልቅ ሬስቶራንት ስለሄዳችሁ አይደለም፣ የሆነ ፋንሲ የሆነ ዲነር ስለበላችሁ፣ ፋንሲ የሆነ ላውንች ስለበላችሁ አይደለም ህይወታችሁ ላይ የሆነ ታምር የሚፈጠር። ግን ደግሞ ትንሿን ነገር በማስተካከል ትልቅ ለውጥ ማምጣት ትችላላችሁ። ገንዘብ የለኝም ብለ የሆነ ለውዝ ገዝተ ያንን ለውዝ ዝም ብለ በተደጋጋሚ እየበላ የማይጠቅም ፋት ላይ ላይ መሰብሰብ ነው ወይስ በትንሹ ራስን ምን ማድረግ ነው መምራት? በትንሹ ትንሽዬ ፍራፍሬዎች ገዝተ በነዛ ፍራፍሬዎች ህይወትን አድቫንስድ የሆነ ጤንነት ከኦርጋኒኩ ነገር ግራስ በማድረግ ለአንተ ይሻላል ማለት ነው። እና ደግሞ ሁልጊዜ ይህንን ማድረግ ምን ማለት ነው? ህይወታችሁ ወደዛ ሲሄድ፣ ፊዚዮሎጂያችሁ ወደዛ ሲሄድ፣ የአእምሯችሁ ጥራት፣ የአስተሳሰባችሁ ጥራት በዛ ልክ ድሪቭን ይሆናል ማለት ነው። እስኪ ራሳችሁን ኦብዘርቭ አድርጉ። የማይጠቅም እና ደግሞ ሸክም የሚሆን ምግብ የበላችሁ ቀን ያላችሁ ስሜት መነቃቃት ምን ያህል የተበላሸ እንደሆነ እና የሆነ ደስ የሚላችሁን ምግብ የሚጣፍጣችሁን ምግብ ህይወታችሁ የሆነ ናፍቆት የሚበላው ምግብ ሰውነታችሁ ወዶት የሚበላው ምግብ የበላችሁ ቀን ያላችሁን የሚሰማችሁን ስሜትና መነቃቃት እስኪ ፈትሹት። እኔ ህይወቴ ላይ የተፈጠረው ነው። እኔ አሁን ብዙ ጊዜ የሆነ ስጋ አብዝቼ ምናልባት እንደ ድንገት በዓል ሆኖ ምናምን እዚህም እዛም ተጋብዤ የበላ ሁለት የሚሰማኝ ስሜት በቃ ቅፍፍ ያለ ስሜት እንቅልፍ ሌታርጂክ ነው የምሆነው፣ ልፍስፍስ ነው የምሆነው ማለት ነው። ግን ደግሞ የሆነ ጊዜ በቃ ብቻዬን ሆኜ ቤት ውስጥ የሆነች ሰላጣ ትንሽ በልቼ ከሆነ የሆነች ጁስ መታርግ የጠጥቼ ከሆነ ዋው በጣም የሚገርም ጊዜ ነው ማሳለፈው ነው። እንደዛ ነው የማደርገው ማለት ሁልጊዜ ህይወቴ ላይ የምከወነው ነገር ይሄ ነው። እና ብዙ ጊዜ የማደርገው ነገር ምንድን ነው? ብዙ ጊዜ ይሄ ወደ አኒማል ዳይት ከመሄድ ይልቅ የሆነ ቬጀተሪያን ቤዝድ ላይ የሆነ ዳይት ድሪቭን መሆን ለጤናም ጥሩ ነው። እድሜያችሁ ቶሎ እንዳታረጁ ያደርጋል። ያጠንታችሁ የቆዳችሁ ይሄ እንትን ኬሚካል ኮንተንት ድሮፕ እንዳያደርግ ጄኔቲካሊ ሪቨርስ ኤጅ እንድታደርጉ ያግዛችኋል ማለት ይሄ ሳይንቲፊካሊ ፕሩቭን ኒውትሪሽናል ሳይንቲስቶች ያረጋገጡት ነገር ነው። ስለዚህ ይህንን አድርጉ በተቻላችሁ አቅም ማለት ሁልጊዜም ያንን ነገር ለማድረግ እራሳችሁን አለማምዱ የትኛውን ቦታ ስትሄዱ። ምክንያቱም የምታስቡትን እንደምትሆኑት ሁሉ የምትበሉትንም ትሆኑታላችሁ። አሁን ያላችሁ የሰውነት ውጤት ምንም አይነት ይሁን ጉርድ በልብ የሚሆን የተስተካከለ ሰውነት የሚሆን የምን ውጤት ነው? የአመጋገባችሁ ውጤት ነው። የአካል ብቃት እንቅስቃሴ ማድረግና ለማድረጋችሁ ውጤት ነው። ስለዚህ ያንን አስቡበት፣ ወይም ደግሞ ሁልጊዜ ወደ ተሻለው ዳይት ድሪቭን መሆንን ተለማመዱ ለማለት ነው። እና ደግሞ በዚህ በአመጋገብ ውስጥ ምንድነው የምታደርጉት? ጤናማ ህይወትን መምራት የሚል አንድ ቪዲዮ አይቻለሁ። እሱን ሰርቻለሁ። እሱን ቪዲዮ ገብታችሁ እዩት። ውስጡ ላይ ያነሷቸው ነጥቦች በጣም ቫሉየብል ስለሆኑ ማለት ነው። እና ደግሞ እዚህ ጋር በቂ ውሃ መጠጣት
ውሃ ባይዘወይ ሰውነታችሁ ስታዩት ኦልሞስት 72 ወይም ደግሞ 74% የሚሆነው የሰውነታችን ክፍል ውሃ ነው። የአእምሯችን 80% ውሃ ነው። ስለዚህ ውሃ ይበልጥ ያስፈልገናል ማለት ነው። ደማችን የሚጸዳው ኩላሊታችን ደማችንን እንዳለ የሚያጸዳው በየሰከንዱ የሚያጥበው በምንድን ነው? በውሃ ነው። ስለዚህ በቂ ውሃ መጠጣት ያስፈልጋል ማለት ነው። ውሃ ጠጡ። እንደዚህ በምትሰሩበት ጊዜ የምትሰሩበት ቦታ ላይ ውሃ አስቀምጣችሁ ስሩ። ምክንያቱም ንቃታችሁ እንዲመጣ ሰውነታችሁ ሌሎች ቶክሲኖች ካሉ እነዚያ ቶክሲኖች በውሃ ታጥበው እንዲወጡ በላብ መልክ ሪሊዝ እንዲደረጉ በዩሪን መልክ ዩሪኔት እንዲደረጉ እና በሌላም መልክ ሪሙቭ እንዲደረጉ ሰውነታችሁ ምን ያደርጋል? ራሱን ሰፖርት ያደርጋል ማለት ነው። ሜንቴን ያደርጋል። በቂ ውሃ መጠጣት። አብዛኞቹ ሰዎች ምግብ በልቶ ምንም አይጠጡ ሰዎች አሉ። እነዛ ሰዎች አብዛኞቹ ለኮንስቲፔሽን፣ ለሆድ ድርቀት፣ ይሄ ለቆዳ ድርቀት፣ ለሌላ አይነት ለብዙ አይነት በሽታዎች የሚጋለጡ ሰዎች ናቸው። የሆድ ባክቴሪያ ያጋጥማቸዋል። እንደዚህ ሰዎች ቆዳ ላይ የሚፈጠሩ አንዳንድ በሽታዎች ይፈጠሩባቸዋል ማለት ነው። ስለዚህ ይህን ሪሙቭ ለማድረግ አይነተኛው መፍትሄ የምንለው ውሃ መጠጣት ነው። ስትመገቡ ውሃ ጠጡ። ከመመገባችሁ በፊት በቀን ደግሞ ኦልሞስት አንድ ሰው 3 ሊትር ያህል መጠጣት አለበት ይባላል። ወይም ደግሞ በቀን 8 ብርጭቆ ማለት ነው። ወይም ደግሞ በአንድ ጊዜ ውስጥ 8 ብርጭቆ ማለት ነው። ምናልባት ወይ በጠዋት እስከ ማታ ባለው ጊዜ ውስጥ እና ደግሞ ማታ ደግሞ በምታሰፈልፉበት ፔሪድ ውስጥ ቢያንስ እስከ 3 ሊትር ውሃ መጠጣት ይጠበቅባቸዋል ይላል ሳይንሱ። ምክንያቱም በቂ የሆነ እጥበት፣ በቂ የሆነ ዲያሊሲስ እንዲኖር ያግዛችኋል። ደማችሁ ንጹህ እንዲሆን፣ ቆዳችሁ ንጹህ እንዲሆን፣ ትንፋሻችሁ ንጹህ እንዲሆን፣ የቆዳ ከለራችሁ ንጹህ እንዲሆን ያግዛል ማለት ነው። ስለዚህ ይህንን ልምድ ሁልጊዜ ተለማመዱ። ደግሞ ብሩ የሆነ አእምሯዊ እይታ እንዲኖራችሁ ያግዛል ውሃ ባይዘው። ስለዚህ ወደዛ ድሪቭን ሆኑ ለማለት ነው። በ12ኛ ደረጃ የምናየው የምትሰሩትን መከፋፈል መጀመር ነው። የምትሰሩትን መከፋፈል። ለምሳሌ አብዛኞቻችሁ ህይወታችሁን ስታዩት ህይወታችሁ በምን መልኩ ነው ቢውልድ የሆነው? እያንዳንዱ ነገር ፓርቲሽን ተሰርቶለት ነው። ፓርቲሽን ሲባል ለምሳሌ እኔ ሙሉ የመጣሁት ከየት ነው? ከእናቴም ነው ከአባቴም ነው። ከሁለቱም ተከፋፍዬ ነው የመጣሁት። እኔ አሁን ያለሁበት ቦታ ለመድረስ መጀመሪያ ወደ ብዙ ዳይሜንሽን ተከፋፍያል። ከዛ በኋላ እነዛ ተጠራቅመው ነው እኔን አንድ ያደረጉኝ ማለት ነው። አሁን ያለውን ዝናቡን የሰሩት አንድ ያደረጉ የሆነ ነገር ተከፋፍለው። ስለዚህ የትኛውንም ነገር ስትሰሩ ምን ታደርጋላችሁ? ትከፋፍሉታላችሁ። ኦፕሬሽን ቤዝድ የሆነ አሰራር። ለምሳሌ የማኑፋክቸሪንግ ኢንዱስትሪ ውስጥ እያንዳንዱ ስራ የሚሰራው ሰራተኛ የተለያየ ይሆናል ማለት ነው። ኦፕሬሽን ቤዝድ ስፔሲፊካሊ ያንን ኦፕሬሽን ያ ሰው ብቻ ነው የሚሰራው። ከዛ በኋላ ያንን ነገር ከፋፍለው የሆነ ጊዜ አንድ ያደርጋሉ። ለምሳሌ ይህንን ስክሪፕቶ መጀመሪያ ሲሰራ ይሄኛውን አልሙኒየም ሌላ ሰው ነው የሰራው፣ እዚህ ጫፍ ላይ ያለውን ፖይንቱን የሰራው ሌላ ቦታ ነው፣ ይሄኛው ክዳን ሌላ ቦታ ነው የሚሰራው። ከዛ በኋላ ይሄ አሴምብል ይባላል ማለት። ከዛ በኋላ ይሰበሰብና ደግሞ አንድ ሌግዚ ስክሪፕት ይሆናል። ስለዚህ የምትሰሩትን ስራ የምታደርጉት ምንድን ነው? መከፋፈል ማለት። ለምሳሌ አንድ ፕሮጀክት ከሆነ ያንን ፕሮጀክት እንዴት ነው የምትሰሩት? ወደ ሪያሊቲ ለመግለጥ ያንን ወደ እውነታ ለማምጣት ምን ማድረግ ይጠበቃቸዋል? መበለት ይጠበቅባቸው። አሁን ለምሳሌ አንድ በግ አምጥቼ እዚህ አጠገብ ባስቀምጥ ምን ታደርገዋል? እንደዚህ አትበላውም በጉ። አንድ ዶሮ እንዲህ አምጥቼ ብሰጠ እንደዚህ አትበላ። መጀመሪያ ከዚህ ጋር ክንፏን ነቀል ታደርግና ተበላል። ከዛ በኋላ እግሯን ነቀል ታደርግና ተበላል። ይህንን ነቀል አድርጋታል። ስለዚህ የስራህንም በአንድ ጊዜ ሁሉንም ኮንሱም ደሆኝ ካልጨረስኩ ብለ ፐርፌክሽኒዝም በሚባለው ፕሪንስፕል አእምሮን አጨናንቀ አእምሮ መስራት ካለበት ከተወሰነበት ከጊዜያዊ ገደቡ አስበለጠ አእምሮን በውጥረት ሞልታ የማይጠቅም ነገር ውስጥ ወይም ደግሞ የማይጠቅም ጭንቀት ውስጥ ራስን መክታት የለብሽም። ስለዚህ ያንን ነገር ማድረግ ነው መበለት ይጠበቅብሻል ማለት። ዶሮ 12 ብልት ካለው የአንቺ ስራ ስንት ብልት አለው? ያንን መጻፍ ነው። ስለዚህ ያንን በላልታችሁ ማስቀመጥ፣ መጀመሪያ ይሄን እሰራለሁ፣ ከዛ በኋላ ይሄን እሰራለሁ፣ ከዛ ይሄን እሰራለሁ። ያን የምትሰሩትን ቀን ለምን ያህል ቀን ትሰሩታላችሁ? ያን የምትሰሩትን ስራ ለምን ያህል ጊዜ ትሰሩታላችሁ? ጊዜ መወሰን፣ ከዚህ እስከዚህ ያለውን ምዕራፍ በዚህ ያህል ጊዜ አንብቤ ይጨርሳለሁ፣ ከዚህ እስከዚህ ያለውን ዩኒት በዚህ ያህል ኮንሱም አደርጋለሁ። የምታነቡ ከሆነ ተማሪዎች ካላችሁ ማለት ነው። ስለዚህ ሪሰርች እየሰራችሁ ያላችሁ ከሆነ ምናልባት ኢንትሮዳክሽን ፓርቱን ከዚህ እስከዚህ ባለው ጊዜ ውስጥ ሰርቼ ጨርሳለሁ፣ ለእሱ የሚሆን ሊትሬቸር በዚህ ያህል ጊዜ ሰብስቤ አዘጋጃለሁ፣ በዚህ ያህል ጊዜ ይህንን አዋቅሬ ፓራፍሬዝ እያደረኩ እጽፋለሁ። ያንን ከፋፍላችሁ ማስቀመጥ ማለት ነው። ፍጹም ለመሆን ጥረት ማድረግ የለባችሁ፣ ግን ኤክሰለንት ለመሆን
በየጊዜው ለምሳሌ ዛሬ አንድ ምዕራፍ አንብቤ ከሆነ ነገ ሁለት ወይም ሁለት ከግማሽ ወይም ደግሞ አንድ ከግማሽ ለማንበብ ጥረት ማድረግ። እንደዚህ አይነት ራሳችሁን የሆነ በልህቀት በስኪል እያሳደጋችሁ ስትሄዱ እና የምትሰሩትን ስራ እየበለታችሁ መስራትን ስትለማመዱ ህይወታችሁን ኢዚ ያደረጋችሁት ሞር ውጤታማ የሆናችሁ አእምሯችሁን ደግሞ ወደዛ ድሪቭን እያደረጋችሁት ትሄዳላችሁ ማለት ነው። የተሻለው ነገርም ህይወታችሁ ላይ መገለጥ ይጀምራል። ስለዚህ ወደ ትናንሽ ክፍሎች ከፋፍላችሁ መስራትን ከፋፍላችሁ መከወንን እንዳትረሱ ህይወታችሁ ላይ ተለማመዱ ለማለት ነው። በ13ኛ ደረጃ የመጀመሪያ ላይ መጠቀስ የሚገባው ነገር ቢሆንም እንኳን ይሄ ነገር በጣም በተለይ ሚሊታሪ ላይ ወይም ደግሞ በፖሊስ ኮሚሽን ላይ ወይም ደግሞ በሚሰለጥኑበት ጊዜ የሚለማመዱት ነገር ነው። ከእንቅልፋችሁ እንደተነሳችሁ ጸሎት ካደረጋችሁ በኋላ አልጋችሁን ማንጠፍ ወሳኝ ነገር፣ አልጋችሁን አንጥፋችሁ መነሳት ማለት ነው። ምክንያቱም የሆነ ስራ ቦታ ቆይታችሁ ተመልሳችሁ ስታገኙ የምትሄዱት የምታገኙት ምንድን ነው? አልጋችሁን ነው። ይቀበላችኋል ማለት ነው። ና ብሎ ይቀበላል ያነጠፍከው አልጋ። ግን ደግሞ ብልሽት ያለውን አልጋ ስታይ አእምሮም አይወድም፣ ይደብረዋል ማለት ነው። የሚደብረው ነገር ሁልጊዜ የሚያምረው ደግሞ ደስተኛ ሊሆን አይችልም። ስለዚህ ጠዋት ቅድም ጊዜ እንዳልኩ ተነስተ ጸሎትን እንዳደረስክ ስፖርትን ከመስራት በፊት አልጋን ሽክ አድርገ አንጥፍ። ከዛ በኋላ ጽድት አድርገ ማስቀመጥ ያለብህን ኦርጋናይዝ አድርገ ያዝረከረከው ነገር ካለ አጀስት አድርገ ወደ ስራ መሄድ ነው ማለት ነው። ከዛ በኋላ ስትመለስ ያ ምን ያደርጋል ማለት ነው? አእምሮህን የሆነ ሬዲ የሆንክ ዝግጁ የሆንክ ከፊት ለፊት ያለ ነገር ለመጋፈጥ ለማሸነፍ ፓወር ይዘህ የምትወጣ ሰው እንደሆንክ አእምሮ እያመነ እየተረዳ ይሄዳል ማለት ነው። እና ይህ ሁልጊዜ ማድረግ ያለባችሁ ምንድን ነው? ሁልጊዜም ስትነሱ አልጋችሁን ማንጠፍ ይጠበቅባችሁ። ለምን ሆቴል ውስጥ አይሆን ያላችሁ? ለምን ሆቴል ውስጥ አይሆን? እና እኔ ሁልጊዜ ማድረጉ ያንን ጀስት ይህንን ከልጅነት ጀምሮ ፕራክቲስ ያደረግኩት ነገር ቢሆንም ዩኒቨርሲቲ ውስጥ ደግሞ ይበልጥ አዳብሬዋለሁ። ጠዋት ስነሳ አልጋዬን አነጥፋለሁ ከጸሎት በኋላ ማለት ነው። ከዛ በኋላ ምን አለ ወደሚሄደው ነገር ሄዳለሁ። ስፖርቲንግ ከሰራው በኋላ ወይ ወደ ክላስ ሄዳለሁ በተማሪነት ጊዜ። አሁን ደግሞ እንደተነሳው ጸሎቴን ካደረግኩኝ በኋላ አልጋዬን ድብን አድርጌ ያነጥፋለሁ። ዜን ድሪቭን መሆነ ወሬት ነው ወደ ስፖርት ሰራለሁ፣ ዜን ወደ ስራዬ ማለት ነው። ከዛ በኋላ ስትመለሱ ቤታችሁ ደስ የሚል ነው የሚሆነው። ደስ የሚል ኢንቫይሮንመንት ነው የምታገኙት ማለት ነው። ስለዚህ ያ ደግሞ አእምሯችሁን ሞር የተነቃቃ ሞር ሞቲቬትድ የሆነ እረፍት አድርጌ ልመለስ ብትሉም እንኳን የሚደብር ኢንቫይሮንመንት ውስጥ አትሄዱም ማለት ነው። የሚደብር ኢንቫይሮንመንት ከሌለ ደግሞ የሚደብር ስሜት አይኖርም። ደስ የሚል ቦታ ደርሳችሁ ስትመለሱ የሚሰማችሁ ስሜት ልክ ቤታችሁ እንዳለው ስሜት ይሆንላችኋል። እዛ የምታገኙትን አይነት ስሜት ታገኛላችሁ ማለት ነው። ስለዚህ ይህንን አድርጉ፣ ተለማመዱ። ሌላው የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ በ14ኛ ደረጃ የምናየው የአካል ብቃት እንቅስቃሴ፣ ይህ በጣም ወሳኝ ነጥብ ነው። በጣም ወሳኝ ክሪቲካል የሆነ ነጥብ ነው። የማይንቀሳቀስ ነገር ይሸታል። መርሳት የሌለባችሁ ነገር የለም። የማይንቀሳቀስ ነገር ይሸታል። ውሃ ራሱ ማለት ነው አንድ ቦታ ተቀምጦ ከቆየ ምን ያደርጋል? ይሸታል። ጥንብ ጥንብ ነው የሚለው። ስለዚህ አንድ ቦታ ላይ አትቆዩ፣ ተንቀሳቀሱ። ሁልጊዜ መንቀሳቀስ ቫሉ አለው። ለሰላሳ ደቂቃ እንኳን ኤክሰርሳይዝ ማድረግ ምን ያህል እሴት እንዳለው፣ ምን ያህል አእምሯችሁ ውስጥ ለውጥ እንዳለው፣ ምን ያህል የአካላችሁ ጥንካሬ ላይ የአካላችሁ ንቃት ላይ ቫይታሊቲ ላይ ቫሉ እንዳለው ብትረዱ ማንም ስሩ ሳይላችሁ ነው የምትሰሩት ባይዘወይ ማለት ነው። ግን እናንተ ምንድን ነው የምታደርጉት? ወደዛ ራሳችሁን ድሪቭን አላደረጋችሁ ቢሆን የምሰራው ስራ ራሱ ከባድ ነው፣ የምሰራው ስራ ራሱ ስፖርት አይደለ እንዴ ትላላችሁ። ግን ደግሞ ከመተኛታችሁ በፊት ከእንቅልፋችሁ ከተነሳችሁ በኋላ እንቅስቃሴ ማድረግ አእምሯችሁ ውስጥ የሚፈጥረው ትልቅ ጫና አለ፣ ትልቅ ፖዘቲቭ የሆነ አስተዋጽኦ አለ። የመጀመሪያው ብሬን ድሪቭን ኒውሮትሮፒክ ፋክተር የሚባል ለአእምሮ ሴሎች እድገት፣ ለሰውነት ሴሎች እድገት አዲስ ልምድ እንድታበለጽጉ የሚያግዝ ኒውሮ ኬሚካል ያመነጫል ማለት ነው። ይህ ኒውሮ ኬሚካል ውስጣችሁ ሌላ አዲስ ሴል እንዲመነጭና አሮጌ ሴሎች እንዲጠፉ ያግዛቸዋል። እና ደግሞ ኤኤምፒኬ የሚባል ጂን አለ ማለት ነው። ያ ጂን አክቲቬትድ ሲሆን በምን ወቅት? በኤክሰርሳይዝ ወቅት ማለት ነው። እንቅስቃሴ በምታደርጉበት ጊዜ አክቲቬትድ ሲሆን ምን ያደርጋል ማለት ነው? ማይቶኮንዶሪያ የሚባለውን ያመነጫል። ማይቶኮንዶሪያ ውስጥ ምን ኢነርጂ ቡስት እንዲሆን ያደርጋል። ማይቶኮንዶሪያ ሌቭል እንዲጨምር ያደርጋል ማለት ነው። ማይቶኮንዶሪያ ባይ ዘ ወይ ሴል ውስጥ የሚገኝ የሴል አንድ አካል ሲሆን ዘ ዞን ኦፍ የኤነርጂ ዞን ነው የሚለው ማለት ሴል ባዮሎጂውን ስታጠኑት እንደዛ ነው የሚለው። ማይቶኮንዶሪያ
ኢነርጂ ፓፕ አውት የሚያደርግበት ኢነርጂ የሚመነጭበት ነው። እያንዳንዱ ነገር ከማይቶኮንድሪያ ውስጥ ነው የሚመጣው የሚለው ማለት ነው። ስለዚህ ሞር ኢነርጄቲክ እንድትሆኑ፣ ኢነርጂ የተሞላባችሁ፣ ንቃት የተሞላባችሁ፣ ሞቲቬትድ የሆናችሁ የምትሰሩትን ስራ ቢት አፕ ለማድረግ ብርቱዎች ትሆናላችሁ ማለት ነው። ኤክሰርሳይዝ ማድረግ ባሉ ያ ነው መስላችሁ ታፍ ሲሆን ደግሞ በቃ የሚሰማችሁ ይሄ ፊሊንግ አለ የሚሰማችሁ ፊሊንግ አለ። ከኢጎይስቲክ ፊሊንግ ውጭ ለራሳችሁ ያሏችሁ ኢሜጅ ጥርት ያለ ይሆናል። ደስ የሚል ኢሜጅ ይኖራችኋል ማለት ነው። ኢሜጃችሁ የተስተካከለ በሆነ ቁጥር የምትሄዱበት ቦታ ደግሞ ምንድነው ሰልፍ ኮንፊደንሳችሁ ፉል ይሆናል ማለት ነው። ፉል ኦፍ ሰልፍ ኮንፊደንስ ስትሆኑ የምትሰሩትን ስራ በመተማመን ትሰራላችሁ። በመተማመን ከሰራችሁ ደግሞ ያንን ነገር ኮምፕሊት ታደርጉታላችሁ ማለት ነው። ካደረጋችሁት ደግሞ ማግኘት ያለባችሁ ሪዋርድ ታገኛላችሁ። በምን ብቻ ነው የሁሉ ተሰናስሎ የመጣው? ስፖርት በመስራት ብቻ። እና ደግሞ ሌላ ቀና ሀሳቢዎች እንድታደርጉ ያደርጋችኋል። ቀና ሀሳቢዎች እንድትሆኑ ያደርጋችኋል። ለምንድን ነው? ስፖርት በምትሰሩበት ጊዜ ቤታ ኢንዶርፊንስ የሚባሉ የኢንዶርፊን ክለብስ የሚባሉ ወይም ደግሞ ኢንዶርፊን ግሩፕ ኦፍ ሆርሞኖች አእምሯችሁ ውስጥና ሰውነታችሁ ውስጥ መመንጨት ይጀምራሉ። ያም የሆነው አእምሯችሁ ራሱን በራሱ የሚሸልምበት መንገድ ነው። ስፖርት ስለሰራ ይሸልምሃል ማለት ነው። እንቅስቃሴ ስታደርግ ይሸልምሃል ማለት ነው። ስለዚህ እነዚህ የደስታ ሆርሞኖች ፖዚቲቭ ቲንከሮች እንድትሆኑ፣ ይህን ኔጌቲቭ ኬሚካሎች ወይም ደግሞ እንደ አደርናሊን፣ ኮርቲሶል የጭንቀት ሆርሞኖች አእምሯችሁ ውስጥ እንዳይኖሩ ያደርጋሉ ማለት ነው። የጭንቀት ዞን አሚግድላ የሚባለው ቦታ ይዘጉና ሞር ኦክሲቶሲን እና ደግሞ የደስታ ሆርሞኖች የሚመነጩበትን ኢንዶርፊኖች የሚመነጩበት መንገድ ሰውነታችሁ ውስጥ ይፈጠራል፣ አእምሯችሁ ውስጥ ይፈጠራል ማለት ነው። የሰው ልጅ ታርጌቱ ደግሞ ምንድነው? ደስተኛ መሆን። ደስተኛ መሆን የምትፈልግ ከሆነ ተነስተ ነቃ ነቃ፣ ላጥ ላጥ፣ ሩጥ ሩጥ፣ መስራት ያለብህ ስፖርት ካለ መስራት፣ እንቅስቃሴ ማድረግ ያለብህ ቦታ ካለ መርጠ እንቅስቃሴ ማድረግ፣ ሩጫ መለማመድ፣ ጂም መክፈል የምትችሉ ጂም ሄዳችሁ መስራት። ጂም መስራት ማትችሉ ከሆነ ቤታችሁ ለሰላሳ ደቂቃ እንቅስቃሴ አድርጉ። ቤታችሁ ቤቴ ጠባብ ነው ካላችሁ የምትተኛበትን ፍራሽ አንስተ አድርግ። ኮንሲስተንሲ ማለት ያ ነው። ዛሬ ዋጋውን መክፈል፣ አእምሮህን ፕራይም ማድረግ፣ አእምሮን ማስለመድ ማለት ያ ነው። ማድረገውን ነገር ነው እየነገርኩ ያለሁት። እኔ አሁን ግቢ ውስጥ ነው የምሰራው፣ የተከራየሁት ግቢ ውስጥ ነው የምሰራው ስፖርት። በቃ ሁልጊዜ ወጥቼ 50 ፑሻፕ ወጥቼ 100 ፑሻፕ እሰራለሁ። ትንሽ እንቀሳቀሳለሁ፣ ተነፍሳለሁ። ያ ሲሆን አእምሮ ውስጥ የሚፈጠረው ሰላም፣ ሰውነቴ ላይ የሚፈጠረው ሰላም ልነግር አልችልም። ተኝቼ ጊዜ የምገልበትን ጊዜ ዘመን የበለጠ እንድጸጸትበት ያደረገኝ አሁን ያለውበት ሰዓት ነው። ይበልጥ ሜንታሊ ሞር ፕሮዳክቲቭ እንድሆን፣ የምሰራውን ስራ ንቁ ሆኜ እንድሰራ፣ የሚሄድበት ቦታ ላይ ሞር ኮንፊደንስ እንዲኖረኝ፣ የምናገረውን ነገር ቡም ተናግሬ እንዳሳምን ያደረገኝ ሞር ይሄ ፊዚካል ኤክሰርሳይዝ ላይ ማንበብ ላይ ፎከስ ማድረጌ ነው። ስለዚህ ብልጠቱ ኮርቲሶል ይቀንሳል እና ደግሞ የጭንቀት ሆርሞኖች ኒዮፔኔፍሪን፣ አደርናሊን፣ ኮርቲሶል እነዚህ ሞር ሪዲዩስ ሲያደርጉ ጭንቀት፣ ዲፕሬሽን፣ ድባቴ እንዳለ ብን ብሎ ይጠፋል ማለት ነው። ስለዚህ እነዚህ ልምዶች ይበልጥ ህይወታችሁ ላይ ፕራክቲስ አድርጉ። ባደረጋችሁ ቁጥር ሞር አሮጌው ማንነት እየተሰበረ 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 አዲሱ ምን ማድረግ ይጀምራል? ማበብ ይጀምራል። ለምን? አዲስ ውሃ፣ አዲስ ልምድ፣ አዲስ ሀሳብ፣ አዲስ አመለካከት አእምሯችሁና ሰውነታችሁ እየጠጣ ስለሆነ ማለት ነው። ስለዚህ መርሳት የሌለባችሁ እየኖራችሁ ያላችሁት እስካሁን በፈጠራችሁት ልምድ ነው። ከዚህ በኋላም የምትኖሩት በዛው በአሮጌ ልምድ ከሆነ ተመሳሳይ ውጤት ነው የሚኖረው ማለት ነው። አልበርት አንስታይን ሲናገር ምን ይላል? performing one task with the same manner in the same place and expecting another result is insanity. አንድ ነገር አንድ ህይወት በተመሳሳይ መንገድ እየኖራችሁ ተመሳሳይ ነገር እያደረጋችሁ አንድ ቦታ ላይ ተመሳሳይ ሐሳብ፣ ተመሳሳይ አመለካከት፣ ተመሳሳይ ልምድ ይዛችሁ የቆያችሁ ግን ደግሞ ሌላ የተሻለ ውጤት፣ የተሻለ ንቃት፣ የተሻለ ድብርት መጥፋት፣ የተሻለ ደስታ፣ የተሻለ የባንክ አካውንት መጠበቅ እብደት ነው። ስለዚህ አዲስ ልምድ ተለማመዱ። አዲስ ልምድ ራሳችሁ ውስጥ አስረጹና አዲሱ ነገር መምጣት ይጀምራል። ና ሳትሉት ነው የሚመጣው። ደግሞ ና ሳትሉት ማለት እናንተ ልምዶቹን አጀስት በማድረጋችሁ ብቻ ያ ነገር መምጣት ይጀምራል። ነጥቦቹ እነዚህን ይመስላሉ። ቤተሰቦች ከነዚህ ልምዶች የትኞቹ ይበልጥ ህይወታችሁ ላይ ኢንፍሉዌንስ ሊያሳድሩ እንደሚችሉና ማብራሪያው የትኛው ልምድ እንደተመቻችሁ የአስተያየት መስጫ ሳጥኑ ላይ ጻፉልኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እዚህ ቻናል ላይ ሰብስክራይብ በምታደርጉበት ጊዜ የምታገኙት ራሱን የቻለ ጥቅም አለ። እንደዚህ አይነት ጥልቅ ቪዲዮዎችን ከኒውሮሊንግዊስቲክ ፕሮግራሚንግ፣ ይህ ማለት የአእምሮ ቋንቋ ማለት ነው፣ አእምሮ እንዴት ያወራል፣ አእምሮ እንዴት ይሰራል፣
Subconscious mind programming. Subconscious mind programming. ምን እንደሚመስል ዲቴይል አሳያለሁ። ዲፕሬሽን ማኔጅመንት አን አንግዛይቲ ማኔጅመንት ምን እንደሚመስል ዲቴይል አሳያለሁ ማለት። ስለዚህ እነ ስታዩ ህይወታችሁ የሚቀየርበትን ፐርስፔክቲቭ እየተረዳችሁ ተመጣላችሁ ማለት ነው። እስካሁን አብራችሁ ስለቆያችሁ በጣም ከልብ አድርጌ አመሰግናለሁ። ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። እስካሁን አብራችሁ የነበርኩት ውድ ወንድማችሁ ዝናቡ ነበር ግርማ ነበርኩኝ። ቀሪው ሰዓት የበረከት የደስታ የመትረፍረፍና የመነቃቃት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።